سلام تینا استلن یه تودر آشوت همیل کاتوش تریت یه بیزنس نه یه اقتصادی برنامه چن جمرال برنامه چون به ممبرات ابراچو کوی تای مادرگو راهیل عبداللهی ابراچون کویو. ایتالیا به های های میست دیجیتال ترانسفورمیشن کرده آمیست کردمی میست باچو گودیو چالات. النشون یه دیجیتال متوجه یه دیجیتال کافیا ایکومرس ایگوورننس نه یه سایبر دننت تدکاش نات. ایتالیا که آفریقا به کفتن یافتن ادغام یاس مزج بکارلو هجرت مکاکلن دنچ تا وگر به های های میست کاکر چرچو یه دیجیتال ترانسفورمیشن کروش مکاکل آن دوی هنو یه دیجیتال کفی یاسر آتون لمازمن اکریزای یاسر اشته گنجال به مادگل یالو هجرت اینترنت به متکم یه کفی یاسر آتا چون کماسه دگ بالفه اما تای دگ ترچون سوس به متو لمازه دگیره دچون به ما هنوم نزین کروش که قبل مدرسه سراغش تجمع روال یه نداش کفی یار یا مبرات اگر گروت کفیان اندیهم لیلو چنین بهیدت به آسکدادچه گوتو به دیجیتال کفیان سرعت بچه اندی کوانو یه تدرگانو به زاویه ری پروگرامچن به تقریبا من ملکاتو این نورسه گوداینو ابراچون دوت کویو به دکمی گاب زنن. یاگل گلوت کفیا به دیجیتال سرعت دیکنون هنوز نه به تلاشیم دگمو یه نداشته کفیت به دیجیتال کفیا سرعت چند دیکنون هنوز لذی یه دیجیتال کفیا متکم یا لورک اتبر مجبوریت میشال تکم من دنو ایبر مجبوریت از کدوم تنبرو گارا سفری می‌دارم. منالگات اینجا همیت ایکسی، بهتر کارنما منالگات کفته توش منالگات می‌رم سلونه، بهتر کار را گونه کدی کدوم می‌نگویه یه نبرو، بکاش نو، بکاش می‌نگویه یه نبرو، بیزی بیزی گونه کوتاه، بیشتر چیزه، این دو نزدیم تا آسرا کرو، کجا ولایی داره مبرد تشکر من در وانکیم، این نهیت، هیدرتی پرنچ می‌دهیم نبرو، نه یه آن دیوچی. گنزو کوتاه کامر را کنجم رو گیزه من کوتاه لطفیا جاسی کوتاه کبری یادگار تماشین ابر فورجیت بر د فورجیت بر مجبوریتین اسکارت ول یه تکرار دو بر روش بزرگ تکرار دوی نتال بزار بزرگ چکچکی مثال به هنر اسکارت ول ولی لانس آرد تیواهم کسی کدوم هم کوویدیم گرته یه بنک کی برو بزرگ کردن می‌دانم. یعنی به نکته کلیمی داریم کلیمی دار. اسکاری کن. زیم سیم تو لجوج سرکه چرا از کوه کوت رو اسرکه بوده میاد. ایفه جنب چینه برو گیزی چیک متا ماتوال. کی دولی لاسرال مسرات. اندیشه تو لسرات ایفه جنب برو میگرای کترام. یه نیام لجوج چی سعی تو فلیال بود گنجبون کوت رو. کلجوج گاره گودله هیملو. خزی تشه کمه ویدو. بعد جاییم که راستی. خزی تاجیونو بر. امیسم تو سپس متو شیوان دیم دوام. یام نیزه ویدو از یادم مون نگران سیاست کتر یه نبرو نیده تو میتوانی اسکارتوان ماله تو اگر این دنیام من ده بیرو خزی کد باهم ماتا زی سیادر لیوای وسری هون لیهی هون خزی برو ده جاسی دم متشکم و سیدو آج جایی چندران من گر لیلی نت آمیش دن آد جالب کلا کر نادر گی نبرو این آهم میک ادولو جو بزرگ راندی سلامیزو بکفتن واسطی نامه من کتر آن کسی که حالا من حالا لیوانو دیدم که میکرد دیالوگ مدت آلو مالات نم. ایه یه دیجیتالیه که فی اسرات که تجمر جمرو با ترورنی تای اسرات کنیالن. چی جمر کبر چگروش نبرو. آن دنیا چگری نبرو. ایه یه که فی اسراتو اسکر داجبمونو. آبزاییوسو آتازگاد جبتم. کنید یوست آندو. تولو اکانت هایی سالم فتح گروش نبرو، اکانتم که تکفته ولی بکی ود اکانت هاشو بر علی مسکبات، که ایم یهان برکاس کپ با حالا یه دکفلوت دکدوبت نداش یه کفیا تزاس نکلاچو یهانن مملس ویم پیکور علی مسکبات کسر که علی مجاورت نفت عملش علی مسکتوش نبرو، نه جنگ رو چاو اسکانتم چه گروشون دالونو که مجمع راگون یه تشاله بد علی گن بامولو علقمم نه جایی چه گروش نی نبرو. بعد تک علی سراغ کت جمره جمره
ለኛ ለአስተናጋጆች ጥሩ ጥቅም ያስገኝል ነገር ቢኖር ከብር ጋር ያለን ንክኪ ቀንሶልናል። ብር ከመሸከም በመቁጠር ምናሳልፈው ጊዜና ድካም በተጨማሪም ብር በቆጠርን ቁጥር አብዛኛው ብር ያው ቀዳዳም አለ ፎርጂዲም ይመጣል አሮጌዎች ብሮች አሉ። እነዛ ደግሞ አላስፈላጊ ሽታ እያመጡ በርጉንፋን እንታመም ነበረ። ያን ያን ቀንሶልናል። ብራን መያዛችን ነፃነት ሆኖልናል። በጣም ነው ደስ ያለን። አጠቃላይ ሂሳብ ሰርተን ስንጨርስም የዕለቱን ስራችንን በአንድ ሪፖርት ብቻ ሂሳብ ስለምናስረክብ ለእኛ በጣም ጥልቅ ጥልቅ ጥቅም ሰጥቶናል። አንደኛ ጥቅሙ ገንዘብ ይዘን አንንቀሳቀስም። ካሽ ይዘን አለመንቀሳቀሳችን ደግሞ ብዙ ጊዜ ማታ ምናምን ነገር በምንቀዳበት ጊዜ የሚፈጠሩ ነገሮችን ቀንስልናል። ከዛ በዘለለም ደግሞ የምንፈልገውን ያህል መጠን አንሳቀቅም። ምን ያለውና ምናምን ብዙም እንትን አይለን። ጥሩ ነው፣ በጣም አሪፍ ነው፣ ይሻላል። ቴሌ ብር በጣም ጥሩ የግብይት ስርዓት እየተካሄደበት ያለ በአሁኑ ሰዓት የምንጠቀምበት የግብይት አይነት ነው። ጠቀሜታውም በጣም የጎላ ነው። በፊት በካሽ በእንቅስቃሴ ነበር የምናደርገው፣ አሁን ግን የካሽ ግብይትን አስቀርቶልናል። ከቀን ሶስቴ ወይም አራቴ ባንክ ደን የምናስገባውን አሁን በአንዴ በቴሌብር አማካኝነት ወደ አካውንታችን ወደምንፈልገው እናስተላልፋለን። እንደገና ብር ስንቆጥር በየሰዓቱ በጣም የተለያየ የበሽታ ችግር የሚያመጣብን ነበር፣ እንደ ሳይነስ ምናምን አይነት ከተለያየ ሰው ስለምንቀበል ወይም ስለምንሰጥ እሱን አስቀርቶልናል። እንደገና ደግሞ ባንክ ዘንድ በምንሄድበት ሰዓት እዚህም ብር በምንቀባበልበት ሰዓት ጊዜ ይወስድብን ነበር፣ እሱንም አስቀርቶልናል። ወደ ተለያየ ባንክ ስንሄድ ብር ስናወጣ ስናስገባ ስጋት ነበረብን ከደህንነት አንጻር። እሱንም እዚሁ ቢሮ ቁጭ ብለን ስለምንጠቀም እሱን አስቀርቶልናል። ጥቅሙ በተለያዩ የዲጂታል ኤሌክትሮኒክስ መገበያያ ዘዴዎች እየተገበያየን ስለሆነ አሁን ስራችንን ቀለል አድርጎልናል። በሀገራችን የዲጂታል ክፍያ ትግበራ መልካም አፈጻጸም እያስመዘገበ ቢሆንም ከስርዓቱ አዲስነትና ከሲስተም ጋር በተያያዘ ቅሬታዎች ይነሳሉ። ፒጎድ የመርሳት ችግር አለ። አካውንታቸው ውስጥ ብር ሳያስገቡ መቶ የመቅዳት የኔትወርክን ፈጣን አለመሆን ችግሮች አሉ። ከዛም ባለፈ ምንድነው ያው ከስልክ ጋር አለመግባባት ችግሮች አሉ። ይሄኛው እንዳለው ነው። በተለይ ደግሞ ነጭ ጋዝ በምንቀዳበት ጊዜ አብዛኛው ነጭ ጋዝ ተጠቃሚዎች ትልቅ እናቶች ናቸው፣ የሚላኩት ህጻናት ናቸው። እነሱ ስልክም የሌላቸው ናቸው። ይህን የመጠቀም አካውንት የላቸውም። ቢኖራቸውም የመጠቀም እድል ስለሌላቸው ለእኛ ከባድ ችግር ነው የሆነብን። አንድ ጀመርነው አካባቢ የኢንተርኔት መቆራረጥም ነበረ፣ ስልክም በአግባቡ ብዙ እውቀት የሌለውም ነበረ። እሱንም አሁን እየተስተካከለ ቢመጣም መጀመሪያ እሱ አስቸግሮን ነበረ። አሁን ግን አፕሊኬሽኑም እየተሻሻለ ስለመጣ በተሻሻለው አፕሊኬሽን ሂሳባችንን በቀላሉ በ30 ደቂቃ በ40 ደቂቃ ከልጆቹ ከሰራተኞቹ በመሰብሰብ ሂሳቡን አጠቃለን እንወጣለን። እንደ ችግር የሆነ ሳለ ወረፋ ምናምን ነገር ይኖራል፣ ሲስተም እንትን አለ ተብሎ ዲሌይ ይኖራል። ወረፋው ነው ትንሽ እንደ ችግር የሚታየው፣ እስኪገባ ምናምን ነገር የሚባሉት ነገሮች ናቸው እንጂ ከወረፋው በዘለለ ብዙም ችግር የለውም። ለጊዜው የክፍያ ስርዓቱ ዲጂታል ማውሉ አሪፍ ነው። ብሩን በእጅ ይዞ ላለመንቀሳቀስም አንድ የተሻለ ነገር ነው። ከመጀመሪያው ግን አንዳንድ ቦታ ላይ ስንጠቀም ኔትወርኩ ላለማግባቱ ያቆየናል፣ ያጉላለናል። ቀጣ ያለው መኪናው ቶሎ ቀርቶ አይድን። እኔም በሰዓቴ ትንሽ የኔትወርክ ችግር ያለበት ቦታ ካልሆነ በስተቀር አሪፍ ነው። ሲስተም ከሆነ በኋላ ያንን ሲስተም ውስጥ እስክንገባ ድረስ የቸገረን ነገሮች ነበሩ። አሁን ባለው ጊዜና ሰዓት ግን በአጠቃላይ ሁሉም የክፍያ አማራጮች አንድ 3-4 አሉ። በሲቢ ብርም በንግድ ባንክም ይከፈላል፣ በቴሌ ብርም ይከፈላል። ሌላው ደግሞ በኢብርም ጭምር እየከፈልን ነው። ለጊዜው እኔ ተጠቃሚ የሆንኩት ቴሌ ብር ነው። ቴሌ ብር ላይ በጣም አክቲቭ ነው። ሁሉ ነገር በስልክ ስለሆነ የምናስገባው ብራችን አካውንት ውስጥ ካለ ኦልሬዲ ወዲያው ነው። ይህ ኔትወርክ መቆራረጥ ነው። ያ ግን ቀጥታ በሞባይላችን ስለሆነ ቴሌ ብር ላይ ቀጥታ እናስገባለን። ያው የነዳጅ አሰጣጡ በየቦታው ነዳጅ ማደያ ላይ በብዛት ቶሎ ቶሎ ስለማይገኝ ሰልፎችን ልናይ እንችላለን እንጂ ያ ደግሞ ያመጣው ነዳጆች ባለመኖራቸው እንጂ የክፍያ አማራጩ በጣም ከበፊቱ በጣም አሁን በጣም ጥሩ ነው።
ዲጂታል ስራት ስንጠቀም ለድርጅቱ የሚኖረው ጥቅም ከታይም ቫልዩ አንጻር በወቅቱ ወደ ተቋሙ አካውንት በትክክል ገንዘብ ይገባሉ ማለት ነው። ከሰው ንክኪ ነፃ መንገድ ማለት ነው። በዋናነት ግን ለደንበኞቻችን ትልቅ ጥቅም አለው። ምክንያቱም ደንበኞቻችን እስከዛሬ ባለው የአከፋፈል ስርዓታችን ከቤታቸው ተነስተው የኛ አገልግሎት መስጫ ማዕከላት ወይም ደግሞ የክፍያ ጣቢያዎቻችንን በመጎብኘት ነው ክፍያ የሚፈጽሙት። ይሄ እንግዲህ ከጊዜ ከገንዘብ አንጻር ኮስት አለው ማለት ነው። ስለዚህ እነኚህን ሁሉ ነገሮች ይቀርፍላቸዋል። ወደ ዲጂታል ስርዓት ስንመጣ ማንኛውም ደንበኛ በፈለገው ሰዓት ለምሳሌ መብራት ክፍያ አልከፈልኩም ብሎ ለሊት ሚድናይት ላይ ትዝ ቢለው ተነስተው ስልኩን በመጠቀም ክፍያውን መክፈል ይችላል። በስራ ቦታ ቁጭ ብሎ የክፍያ ቀኑ ኦደረሰብኝ ብሎ መክፈል ይችላል ማለት ነው። ስለዚህ ካልተፈለገ እንግልት፣ የትራንስፖርት እንግልት፣ የጊዜ የምንለው የገንዘብ እንግልቶችን ሁሉ ይቀርፍለታል ለደንበኛው። እንደ አዲስ አበባ በአጠቃላይ ሰኔ 1 ጀምሮ ሙሉ በከተማ ውስጥ 30 ብራንቾች አሉ። ሙሉ ለሙሉ ወደ ዲጂታል ክፍያ ይገባል። ከግንቦት 1 ጀምሮ 21 አገልግሎት የሚሰጡ ማዕከላቶቻችንን አስገብተናል። የሚቀሩን 9 ሰኔ 1 እናስገባለን። ከአጠቃላይ ካለን የድረ ክፍያ ቆጣሪ ተጠቃሚ ውስጥ 70% በዲጂታል ፔመንት እና በብራንች ፔመንቶች ነው የሚከፍለው ማለት ነው። ስለዚህ ከኢትዮጵያ ንግድ ባንክ ጋር ባለን የውል ስምምነት እና ከቴሌ ብር ጋር ባለን በውል ስምምነት የሚከፍሉ ደንበኞቻችን በዚህ ልክ ከሆኑ 28%ን በፑሽ በማድረግ ወደ ዲጂታል ስርዓት ማስገባቱ በጣም የሚቀል ስለሆነ ነው እርምጃ ወሰድ ነው። እንደ ተቋም ደግሞ እንደ አጠቃላይ በአገር አቀፍ ደረጃ ደግሞ ከሐምሌ 1 ጀምሮ በአገሪቷ የዲጂታል ክፍያ ስርዓት በኢትዮጵያ ኤሌክትሪክ አገልግሎት ተፈጻሚ ይሆናል ማለት ነው። ነገር ግን አንዳንዴ ምን ይገጥማል? ለቴክኖሎጂ በጣም ሩቅ የሆኑ ትልልቅ ሰዎች የስልክ ቀፎ የሌላቸው ግን የኤሌክትሪክ ተጠቃሚ ደንበኞች አሉንኛ። እንደዚህ አይነት ደንበኞች የኛን አገልግሎት መስጫ ማዕከላት እስካሁንም እየጎበኙ ነው ያሉት። እነሱን እንግዲህ ያረጋግንላቸው ያለ ነው በዘጋናቸው 21 አገልግሎት መስጫ ማዕከላት ላይ የሚመጡት ደንበኞች የቴሌብር ኤጀንትና የሲቢ ብር ኤጀንቶች የኛ ብራንቾች ላይ በቋሚነት አስቀምጠናል። እስከ ሰኔ 30 ድረስ እነኚህ ኤጀንቶች ከኛ ጋር ክሎዝሊ ነው የሚሰሩት። ስለዚህ በኢፔመንት በመጠቀም ካሽ ከደንበኞች ይቀበላሉ። ቀጥሎ ግን እንዴት መክፈል እንዳለባቸው ደግሞ ያስረዷቸዋል ማለት ነው። አሁን እነኚህ ደንበኞች ምንም ስልክ ከሌላቸው ምንም አክሰስ ከሌላቸው ወደ ዲጂታል ለመምጣት አቅራቢያቸው አሁን እኛ አገልግሎት መስጫ ማዕከል ድረስ ከመምጣት ይልቅ በየሰፈሩ የቴሌብር ኤጀንቶች አሉ፣ የሲቢ ብር ኤጀንቶች አሉ። ስለዚህ ያለ ምንም ተጨማሪ ወጪ ያለ ምንም ክፍያ የኤሌክትሪክ የተጠቀሙበትን የወራዊ ፍጆታ መክፈል ይችላሉ ማለት ነው። ኢኮሜርስ ኤሌክትሮኒክ ኮሜርስ ማለት ነው። በእስክሊና ኤሌክትሮኒክ የሚያሰኘው ምንድነው? ኮሜርስ ንግድ ነው፣ ሁሉ ግብ ያለ ነገር ነው። ኤሌክትሮኒክ የሚያሰኙ 3 ነገሮች ናቸው። አንደኛ ወይ ኮምፒውተር ወይ ሞባይል ፎን ኢንተርኔት ተጠቅመን እናረጋው ነው። ሁለተኛ የፕላትፎርም አለ የሚመገበያ ያልክ ገበያ እንደምትሄጂ አንቺ ሁለቱ ገዢና ሻጭ የሚገናኙበት ኢማጂነሪ ሆነ ኤሌክትሮኒክ ፕላትፎርም መገበያ ያለ። ሶስተኛና ዋናው ደግሞ ያንን ግብይት ፋሲሊቴት የሚያደርግ ነገር አለ ማለት ነው። ሶ እነዚህን 3ቱን ነገሮች ሲይዝ ኤሌክትሮኒክ ማርኬት ይሆናል። ስለዚህ በአካል ተገኝተን የምናደርገው ግብይት ወደ ሌላ መድረክ ተለወጠ ማለት ነው። ባጭሩ ለ1990ዎቹ ላይ ኢቤይ፣ PayPal በተለይ PayPal ኦንላይን መክፈያ መንገድ ሲመጣ አሁን ዋናው ችግር ተፈታ ማለት ነው። እንዴት ነው መካፍለው የሚለው ስለተፈታ ከዛ በኋላ በጣም በፍጥነት ከዛ በኋላ የመጣው እድገት ራሱ እጅግ ፈጣን ነው። ከዛ በፊት ስለው ነበር አካይ ሪሌቲቭሊ ነው ስለው ስለሽ እንግዲህ በዛ መልኩ ነው የመጣው። ጥቅሙ እንግዲህ ንግድ አጠቃላይ ትርፍ ነው። ትርፍ አንደኛ ከገንዘብ በማት ከምትሸጪውና ከምታገኙ ነገር ፕሮፊት
ማርጂንሽን በመጠበቅ መታገዩ ነው። ሁለተኛው የትርፍ ምንጭ ወጪን መቀነስ ነው አይደል? ወጪን መቀነስ ራሱ ትርፍ ነው። ሶ ኤፊሺየንት ያረጋል ማለት ወጪሽን ይቀንሳል ማለት ነው። ለምሳሌ ዲዚሽን ከቆጠብሽ መታወጪውን ሪሶርስ ከቆጠብ ከጊዜ ከርቀት አንፃር እነዚህን ከያዘልሽ ትርፋማ ያደርጋል። ሶ ጊዜ ርቀትን ኤፊሺየንሲ እና ኮስትን ወጪንም አንዳንድ ጊዜ ያንዳንድ ዋጋዎችን እቃ ከፍ የሚያደርገው ከሩቅ እዚህ መምጣታቸው ነው እንጂ የዋጋቸው ያ ሆኖ አይደለም። ስለዚህ ዋጋውም ይቀንሳል ማለት ኮሜርስ ላይ እንግዲህ ሲያረግ አንድ ግለሰብ ምን ይጣቀማል እንዳልኩሽ ኢኖቬሽን ይጨምራል አንዱ ሁለተኛው ኮስት ይቀንሳል ለግለሰቦች የሚፈልጉትን ፕሮዳክት ቶሎ ለማግኘትና ወደ ስራ ለማግባት ይጣቀማቸዋል በግለሰብ ደረጃ መንግስት ምን ይጣቀማል አሁን ትልቁ ይሹ ያም ሌሎች ሀገር በግል ትራንዛክሽኖች መንግስት የሚጣቀምባቸው መንገዶች አሉ አንዱ ንግድ አንድ ሀገር ላይ ሲካሄድ ትራንስፓረንት ያደርጋል ማን እየከፈለ ነው ማን እየገዛ ነው ኤቭሪቲንግ ይታወቃል አው መንግስት ከዚህ ከትራንስፓረንት ንግድ ገቢ ስንት ነው ምን ኢቭን ማወቅ ይችላል ማቀድ ይችላል መንግስት ያገሮች ልምድ ያየሽ እንደሆነ ከአለም ኦሬዲ ቻይና ነው እንግዲህ ከፍተኛው ቱና የሚገርምሽ በአለም ከመደረግ የኤሌክትሮኒክ ግብያ 50% ቻይናስ ነው የሚከፍለው። ምክንያቱ በዚህ ዘመን ተመልሼ ወደ ኖርማል ትራንዛክሽን ገባለው ማለት እንደውም እንደ ወደ ባርተሪንግ ለቃ በቃ እንደምከ ወደዛ የመመለስ ይመስለኛል። ሶ እኔ የሚታየኝ እሱ ነው ከጥቅሙ አንፃር ትራንስፎርሜሽን ስትራቴጂ ያለ 2025 የሚባል አንዱ ዋና ኤሪያው ፔመንት ሲስተምን ማስተካከል ነው። ከዛ እንደዚሁ ሌሎች ሌጅስሌሽን ሳሉ ነው በፖሊሲ ደረጃ ያ 10 አመት ቅዱን ብታይ አንዱ ኤሪያው ICT ነው የሌሎች የኢኮሜርስ ፋሲል ፋይናንሻል ኢንክሉዥን ማለት ሁሉም ሰው የገንዘብ አክሰስ እንዲያገኝ ማድረግ እነዚህ በዚህ ኤሪያ ላይ ይሄንን ሰፖርት ሊያርጉ የሚችሉ የፖሊሲ አቅጣጫዎች ናቸው። ሀገራት የዲጂታል ክፍያ ስርዓትን በስፋት እየተገበሩ ነው። ኢትዮጵያም ለዲጂታል ስርዓት ትግበራ ይረዳት ዘንድ መሰረተ ልማትን እያሟላች ትገኛለች። በ2025 ዲጂታል ኢትዮጵያን እውን ለማድረግ ራዕይ ሰንቃለች። ይሄ ሶፍት ኢንፍራስትራክቸሩ እና ሃርድ ኢንፍራስትራክቸሩ ሃርድዌሩ ሶፍትዌሩ ምኑም ሆኖ ራሱ ፊዚካል ኢንፍራ መንገድና መስመር ከሌለ ራሱ ኢኮሜርስ ችግር ሊገጥመው ይችላል እንዴት ብለሽ ታይቲ አንድ ቃ ገዛሽ ከሆነ ቦታ ከዛ እዚ ለመምጣት መንገድ ከሌለ ሰላም መኖር አለበት ይሄ ራሱ እዚ ኢኮሜርስ ላይ ራሱ ተሰማ አለ ተጋላ ኢኮሜርስ ለንግድ ማደግ ከንግድ አልፎ ደግሞ ለምጣኔ ሀብት ማደግ ምንም ጥያቄ የሌለው አስተዋጽኦ አለ እኛ ያሉንን መስፈርቶች ተጠቅመን ተግባራዊ ካደረግነው ውጤቱ ትልቅ ሊሆን ይችላል ያስባለሁ። ኢትዮጵያ በ2025 ዲጂታል ትራንስፎርሜሽን እቅዷ የክፍያ ስርዓቱን ከማዘመን ባለፈ ዲጂታላይዝድ ባልሆኑ ኢንዱስትሪዎች ማለትም የግብርናና የማኒፋክቸሪንግ አገልግሎቶችን ዲጂታላይዝድ ማድረግ ላይም ያተኩራል። ይህንን ጊዜ የሚቆጥብና ከደህንነት አንጻርም ተመራጭ ሆነው የክፍያ ስርዓት የመብራት የኢንተርኔት መቆራረጥ የመሰረተ ልማት አለመሟላት እንደ ችግር የሚነሱ ጉዳዮች ሆነ አግኝተናቸዋል። እነዚህ ጉዳዮች ተቀርፈው ሙሉ በሙሉ የግብይት ስርዓታችን በዲጂታል የሚከወንበት ጊዜ ሩቅ እንዳልሆነ እሙን ነው። የዛሬው የጥሪት ፕሮግራማችን የተከታተላችሁትን ይመስል ነበር። ፕሮግራሙን በመምራት አብራችሁ ቆይታ ያደረኩት ራሂል አብደላ ነኝ። ሳምንት በሌላ ፕሮግራም እስክንገናኝ መልካም ሳምንት።